እንኳን ደስ ያላችሁ ያቢጦም ተጀመረ የነስነስ የምናገኘው በት ያቢጦም ተጀመረ በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት ቡክራት ልጆች እንዴት ዋላችሁ እንዴት አስተናበታችሁ እንዴት አስከረማችሁ አሜን ያምላካችን ስም የተመሰገነ ይሁን የተወደዳችሁ የተከበራችሁ ህፃናትና ወላጆች እየተከታተላችሁ የምትገኙት የቅዱሳን ዝክር የቲክቶክ የዩቲዩብ የፌስቡክ እና የኢንስታግራም ቻናላችን ነው። በዚህ ቻናል የምናቀርብላችሁ ጸሎት፣ ድርሳናት፣ ገድላት፣ ስንክሳር፣ መዝሙር፣ የመንፈሳዊ ጭውውት፣ የመጽሐፍ ቅዱስ ጥናትና የወቅታዊ ጉዳዮች ያዘጋጀን እናቀርብላችኋለን። እባክዎት ቤተሰብ ይሁኑ። ያቢጦ ማለት ታላቅ ወይም ወና ማለት ነው። ከቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ስለዚህ ይህ ጾም ክርስቲያኖች ሁሉ ይጾሙት። ያቢጦ ሳምንታት ጾሙት ያቃሉ ወይ አያቁም? እኔ ነግራችኋለሁ። ያቢጾም ሳምንታት ጾሞች ያቃሉ ካላወቁ እነግራችኋለሁ። የመጀመሪያ ሳምንት ዘወለተ ይባላል። የሁለተኛው ሳምንት ቅድስት ይባላል። የሶስተኛው ሳምንት ሙክራብ ይባላል። የአራተኛው ሳምንት ደግሞ መጻጉዕ ይባላል። አምስተኛ ሳምንት ደብረ ዘይት ይባላል። ስድስተኛው ሳምንት ገብርኤል ይባላል። ሰባተኛው ሳምንት ደግሞ ኒቆዲሞስ ይባላል። ስምንተኛው ሳምንትና የመጨረሻ ሳምንት ሆሳና ይባላል። ልጆችዬ ገባችሁ? የሉል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ከዚህ በመቀጠል ያቢጾም ሳምንታት ስያሜ ለምን እንደዛ ተብሎ እንደተሰየሙ እንነግራችኋለን። እኔ ስሜ ዳዊት ባላለሁ። እኔ ደግሞ ስሜ መግደላዊ ተባላለሁ። ዘወረደ ማለት ያቢጾም የመጀመሪያ ሳምንት ነው። ከስሙ ትርጓሜ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማይ ወርዶ ከገነታችን ከቅድስት ድንግል ማርያም ተጸንሶ ሰው ሆነ። አዳም ሊያድነው መጣ ወረደ። ይሄን እናውቃለን። ልጆችዬ በደም የጠማችሁ ነው? እንኳን ለቢጾም ሁለተኛ ሰመት ለቅድስ በሰላም በጤና አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳን የተባላችሁ የእናታችን የቅድስት ድንግል ማርያም ያስራት ቡክራት ልጆች እንዴት ዋላችሁ? እንዴት አስረበታችሁ? እንዴት አስተናበታችሁ? አሜን ያምላካችን ስም የተመሰገነ ይሁን። የተወደዳችሁ የተከበራችሁ ህፃናትና ወላጆች እየተከታተላችሁ የምትገኙት የቅዱሳን ዝክር የቲክቶክ ዩቲዩብ ፌስቡክ እና ኢንስታግራም ቻናላችን ነው። ቻናላችን የምናቀርብላችሁ ጸሎት፣ ገድላት፣ ድርሳናት፣ ስንክሳር፣ መዝሙር፣ የመንፈሳዊ ጭውውት፣ የመጽሐፍ ቅዱስ ጥናትና የወቅታዊ ጉዳዮች እያዘጋጀን እናቀርብላችኋለን። እባክዎት ቤተሰብ ይሁኑ። ባለፈው ሳምንት ዘወረደ አይተናል። ዘወርደ ማለት ከስሙ ትርጓሜ እንደምንመለከተው መጣ ወይም ወረደ። ለምን ወረደ መጣ ያለ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማይ ወርዶ ከገነታችን ከቅድስት ድንግል ማርያም ተጸንሶ ሰው ሆነ። አዳምን ያድነው ወረደ። ዳዊትዬ ቅድስት ማለት ምን ማለት ነው? ቅድስት ማለት ያቢጾም ሁለተኛ ሳምንት ማለት ነው። ስለዚህ ቅድስት ማለት የተለየች ክቡር ናት። ቅድስት በሁለት ከፈላለች፣ ቀዳሚት ሰንበትና ሰንበተ ክርስቲያን። ቀዳሚት ሰንበት በአማርኛ ሲተረጎም ቀዳሜ ነው። ሰንበተ ክርስቲያን ሲተረጎም በአማርኛ እሁድ ነው። ውዶች ከዚህ በመቀጠል የቀዳሚት ሰንበትና የሰንበተ ክርስቲያን ልዩነት ነግራችኋለሁ። ቀዳሚት ሰንበት ማለት እግዚአብሔር
ዓለምን ፈጥሮ ያረፈበት ቀን ነው እና ሰንበተ ክርስቲያን ጌታችንና መድኃኒታችን ኢየሱስ ክርስቶስ አዳምን እስከ ሞት ድረስ ለወደደው የሞተበት ቀን የተሰቀለበት ቀን አዳምን ያዳነው ቀን ነው ያከብረዋ ሰንበትን መላእክት በሰማያት ጻድቃን በውስተ ገነት ያከብረዋ ሰንበትን መላእክት በሰማያት ጻድቃን በውስተ ገነት መጂ በሰንበት ምን ማረግ አለብን? በሰንበት ሁላችንም ወደ ቤተክርስቲያን መሄድ አለብን። መዘመር ማስቀደስ መጸለይ በዚያም ደግሞ የታመሙትን መጠየቅ የተራቡትን ማብላት የተጠሙትን ማጠጣት በሰንበት ተፈቅዶልናል። ስለምኩዋብ ያቃሉ ወይ አያቁም እንኳን ለቢጾም ሶስኛ ሳምንት ለምኩራብ በሰላም በጤና አድርሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳን የተባላችሁ የእናታችን የቅድስት ድንግል ማርያም ያስራት ቡክራት ልጆች እንዴት ዋላችሁ? እንዴት አስተናበታችሁ? እንዴት አስረበዳችሁ? አሜን። ያምላካችን ስም የተመሰገነ ይሁን። የተወደዳችሁ የተከበራችሁ ህፃናትና ወላጆች እየተከታተላችሁ የምትገኙት የቅዱሳን ዝክር የቲክቶክ ዩቲዩብ የፌስቡክ እና ኢንስታግራም ቻናላችን ነው። በቻናላችን እናቀርብላችሁ ጸሎት፣ ድርሳናት፣ ገድላት፣ ስንክሳር፣ መዝሙር፣ የመንፈሳዊ ጽሑፍ፣ የመጽሐፍ ቅዱስ ጥናትና የወቅታዊ ጉዳዮች ያዘጋጀን እናቀርብላችኋለን። እንዳትረሱ የቅዱሳን ዝክር ዩቲዩብ ቻናላችን ሰብስክራይብ ያድርጉ። ሰማችሁ እንዴ? የቅዱሳን ዝክር ዩቲዩብ ቻናላችን ሰብስክራይብ አድርጋችሁ እንዴ? ከሁለት ዓመት በፊት ዘወርደን አይተናል። ዘወርደ ማለት ከስሙ ትርጉም እንደምንመለከተው መጣ ወይም ወረደ ማለት ነው። የዘወርደን ቪዲዮ ሙሉን ከፈለጋችሁት ከሁለት ዓመት በፊት ያደረግነውን ቪዲዮ ይመልከቱት። በባለፈው ሳምንት ቅድስትን አይተናል። ቅድስት ማለት ያብጾም ሁለተኛ ሳምንት ማለት ነው። ስለዚህ ቅድስት ማለት የትልች ወይም የተከበረች ክቡር ናት። ይህንን ሙሉን ቪዲዮ ከፈለጋችሁት ባለፈው ሳምንት ያደረግነውን ቪዲዮ ይመልከቱት። ሙኩም ማለት ምን ማለት ነው? ዳዊት ሙክራ ማለት ያብጾም ሶስተኛ ሳምንት ነው። ስለዚህ ሙክራ ማለት ከስሙ ትርጓሜ እንደምንመለከተው በአይሁድ አጠራር መቅደስ ወይም ቤተክርስቲያን ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ቤተክርስቲያን ሲገባ የአይሁድ ካህናቶች የሕገ እግዚአብሔር አፋልሰው አገኛቸው። እግዚአብሔርም በዚህ ሥራ አልተደሰተባቸውም። ስለዚህ ይህንን በማየቱ በጣም አዘነ። ምክንያቱም የአይሁድ ካህናቶች ሲሰርቁ ሲሻሻጡ የቤተክርስቲያን የማይመጥን ሥራዎች ሲሰሩ ስለያቸው በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ጅራ አሰርቶ ገርፎ አባረራቸው። የማቴዎስ ወንጌል ምዕራፍ 21 ቁጥር 13 የሚለው ኃይለ ቃል በቤተ መቅደስ ላደረገው ታምር ጌታችን ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጡትና የሚገዙትን ሁሉን አባረረ። የገንዘብ ለዋጮችና ደደሪያ የርግብ ሳጮችና ወንበር ገለበጠ። ቤቴ የጸሎት ቤት ይባላል ብሎ ተጽፏል፣ እናንተ ግን የልባን ስለመጻጉ ያቃሉ ወይ አያቁም? እንኳን ለአቢጾም አራተኛ ሳምንት ለመጻጉ በሰላም በጤና አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት ቡክራት ልጆች እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አስተናበታችሁ?
አሜን። አምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ ህፃናትና ወላጆች እየተከታተላችሁ የምትገኙት የቅዱሳን ዝክር የቲክቶክ ዩቲዩብ ፌስቡክ እና ኢንስታግራም ቻናላችን ነው። በቻናላችን የምናቀርብላችሁ ጸሎት፣ ገድላት፣ ስንክሳር፣ መዝሙር፣ የመንፈሳዊ ጭውት፣ የመጽሐፍ ቅዱስ ጥናትና የወቅታዊ ጉዳዮች ያዘጋጀን እናቀርብላችኋለን። እባክዎት ሰብስክራይብ ያድርጉና ቤተሰብ ይሁኑ። ከሶስት ሳምንት በፊት ዘወረደን አይተናል። ከሁለት ሳምንት በፊት ቅድስትን አይተናል። ከአንድ ሳምንት በፊት ምኩራብን አይተናል። ዛሬ ደግሞ መጻጉዕን አያለን። እነዚህ ቪዲዮ ማየት ከፈለጋችሁ በቲክቶካችን አካውንት እነዚህ ሁሉ ቪዲዮ ይመልከቱት። እባካችሁ ለልጆቻችሁ አሳዩልን። በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የተታመሙትን ሁሉ ፈወሰ። መጻጉዕ ማለት ምን ማለት ነው? የአቢጾም አራተኛ ሳምንት መጻጉዕ ይባላል። አየህ ወንድሜ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ህሙማንን ሁሉን የፈወሰበት ቀን ዛሬ መጻጉዕ ይባላል። በመጽሐፍ ቅዱስ የሚለው ኃይለ ቃል አብረን እንይ። ዮሐንስ ወንጌል ምዕራፍ 5 የሚለው ኃይለ ቃል እንዲህም ይላል፣ ከዚህም በኋላ በአይሁድ በዓል እንዲህ ሆነ፣ ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መቀመጫ ነበረች፣ ስሟንም በዕብራይስጥ በተሳይዳ ይሏታል። አምስት እረክኖችም ነበሯት። በዚያም እውሮችና አንካሳችም ሰውነታቸውን የሰለለ ብዙ ደውያን ተኝተው የውሃንን መናወት ይጠባበቁ ነበር። የእግዚአብሔር መልአክ ወደ መጠመቂያው ወርዶ ውሃውን በሚያናውጠው ጊዜ ከውሃው መናወት በኋላ በመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። በዚያም ከተመመ 38 ዓመት የሆነ አንድ ሰው ነበረ። ጌታችን ኢየሱስ ያንን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህ አለ። አያችሁ፣ በዚያ በመጠመቂያ ስፍራ ቀድሞ ወይም መጀመሪያ ያገባ ሰው ይፈወስ ነበረ። ነገር ግን ዛሬ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ብር ቢኖረንም ባይኖረንም፣ ኃይል ቢኖረንም ባይኖረንም፣ ዘመድ ቢኖረንም ባይኖረንም፣ ቀድሞ ብንገባ ባንገባም ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ሁልጊዜ እንፈወሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጻጉዕ ቀርቦ እንዲህ አለው፣ መዳን ወዳለ አዎ መዳን ወዳለው ግን የሚረዳኝ ሰው የለም። መጻጉዕ የመሰለው የሚረዳ ሰው መስሎት ነበረ፣ ግን አምላካችን እንደሆነ አላወቀም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው፣ ተነስና አልጋን ተሸክምና ሂድ አለው። መጻጉዕ ዳንኩ ተፈወስኩ እያለ መሰከረ። አያችሁ፣ የኛ አምላክ ያድናል። ኢየሱስ ያድናል ብላችሁ በኮመንት ጻፉ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኮመንት አድርጉ፣ ኢየሱስ ክርስቶስ ያድናል። ኮመንት አድርጉ፣ ኢየሱስ ክርስቶስ ያድናል።